ሰላም ጤና ይስጥልኝ። እንዴት ናችሁ? ሄለን ጉድ ኒውስ ነኝ። ዛሬ ማካፍላችሁ አንድ ቆንጆ ታሪክ አለ። በዛ ውስጥ ብዙ ነገር ትማራላችሁ ብዬ ተስፋ አድርጋለሁኝ። ወደ ታሪኩ። አንድ በምሽት አቅጣጫ የጠፋበት መርከብ ከሩቅ ያየ ሰው ወደ ቤቱ ገብቶ ሻማ ይለኩሳል። ሻማውም ለምን ለኮስከ የሚለው ሰውየው አቅጣጫ የጠፋው መርከብ ከሩቅ ይታየኛል፣ ለእሱ በሳት ልጠቁመው ነው ይለዋል። ሻማውም ታዲያ እኔ ሻማ ነኝ፣ እንዴት ከሩቅ እታያለሁ ቢል፣ ሰውየውም መልሶ ሻማዬ ሆይ አንተ ብቻ የቻልከውን ብራ አለውና ይዞት ይወጣና ብዙ ደረቅ እንጨቶችን እንደ ዳመራ ከቆለለ በኋላ በሻማው እሳት እንጨቶቹን ለኮሰ፣ ብርሃኑም ብዙ ሆነ። ያኔ መርከቡም ተመልክቶ መጣ። ሰውየውም ለሻማው እንዲህ አለው፣ ሻማዬ ሆይ አየህ፣ አንተ በቻልካት መጠን ስለበራ ያንተን ብርሃን ተቀብለው የሚያደማምቁ ብዙዎች አሉ አለው። እንግዲህ እንዲህ ነው፣ የእኔ ጥረት ትንሽ ናት አትበል። የቻልከውን ካደረግ ሌሎች ያንተን ብርሃን የሚቀበሉ እልፎች አሉ። የትም ሁን ማንም ሁን የአቅምህን በጎ ነገር ለማድረግ ግን አትስነፍ። ደግነት እንደ ጥሩ ሽቶ ነው፣ ከአንዱ ተነስቶ ወደ አንዱ ይጋባል። እንግዲህ እንዲህ ነው፣ ለመስጠት የግድ ሀብታም መሆን አይጠበቅብንም። ደግሞ ማንም ሰው ልስጥ ካለ የሚሰጠው አለው።